ውድ የአዲስ 1879 ቤተሰቦች ዝግጅታችንን ሰብስክራይብ ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቱ ከልብ እናመሰግናለን። ይህ የአዲስ 1879 የግርጌ ማስታወሻ ነው። ኢትዮጵያ በሜልቦርን ኦሎምፒክ መወዳደር የጀመረችው ሀገራችን በመቀጠል የተካፈለችው በ1964 ዓ ም ጀርመን ሙኒክ በተካሄደው 20ኛው የኦሎምፒክ ውድድር ላይ ነበር። በሙኒክ ኦሎምፒክ አሁንም ሀገራችን ወክለው ከቀረቡት ስፖርተኞች በርካታ ተወዳዳሪዎች የተገኙት ከሰራዊቱ ክፍል ነበር። በሙኒክ ኦሎምፒክ የተካፈልንባቸው ስፖርቶች በሩጫ፣ በቦክስና በብስክሌት ስፖርቶች ሲሆን ሻምበል ማሞልዴ በማራቶን ሦስተኛ በመውጣት የነሐስ ሜዳሊያ፣ እንዲሁም ሻምበል ምሩጽ ይፍጠር በ10,000 ሜትር ሦስተኛ ወጥቶ የነሐስ ሜዳሊያ ለሀገራችን ያስገኙበት ውድድር ነበር። በ1968 ዓ ም ለ21ኛ ጊዜ በተካሄደው የሞንትሪያል ኦሎምፒክ ሀገራችን በውድድሩ ላይ ሳትካፈል ቀርታለች። በ1972 ዓ ም ለ22ኛ ጊዜ የኦሎምፒክ ውድድር የተካሄደው ራሽያ ሞስኮ ላይ ነበር። በተለይ በዚህ በሞስኮ ኦሎምፒክ ውድድር ሀገራችን ወክለው የቀረቡት ስፖርተኞች የተገኙት ከሰራዊቱ ክለቦች ነበር። በሞስኮ ኦሎምፒክ በሁለት የውድድር ዐይነቶች በ10,000 ሜትርና በ5,000 ሜትር የሁለት ወርቅ ሜዳሊያዎች ባለቤት በመሆን ለማሸነፍ የበቃው ጀግናው ሻምበል ምሩጽ ይፍጠር በግንባር ቀደምትነት ይጠቀሳል። ሌላው የሰራዊቱ ባልደረባ የሆነውና የ10,000 ሜትር የነሐስ ሜዳሊያ ለማምጣት የበቃው ሻምበል መሐመድ ከድር፣ እንዲሁም በ3,000 ሜትር የሦስተኛ ደረጃን አስመዝግቦ የነሐስ ሜዳሊያ ያስገኘው ሻምበል እሸቱ ቱራ ወደ ኋላ ተመልሰን ባስመዘገቡት ድንቅ የኦሎምፒክ ውጤታቸው የምናደንቃቸው ይሆናል። ከሞስኮ ኦሎምፒክ በኋላ የተካሄደ ውድድር በ1976 ዓ ም ለ23ኛ ጊዜ በተዘጋጀው የሎስ አንጀለስ ኦሎምፒክ ሲሆን ሀገራችን በዚህ ውድድር ላይ ሳትካፈል ቀርታለች። በ1980 ዓ ም ለ24ኛ ጊዜ የተዘጋጀውን የኦሎምፒክ ውድድር በሴኡል ኦሎምፒክ ነበር። አሁንም ሀገራችን ኢትዮጵያ በዚህ በሴኡል ኦሎምፒክ ውድድር ላይ ሳትሳተፍ አሳልፋለች። ለ25ኛ ጊዜ የተዘጋጀው የኦሎምፒክ ውድድር ስፔን ባርሴሎና በ1984 ዓ ም ነበር። በዚህ የባርሴሎና ኦሎምፒክ ለመጀመሪያ ጊዜ በሴቶች በ10,000 ሜትር ውድድር አንደኛ በመውጣት የወርቅ ሜዳሊያ ተሸላሚ የሆነችው ጀግናዋን ደራርቱ ቱሉን የምናስታውስበት ውድድር እንደነበር ይታወቃል። በዚሁ የባርሴሎናው ኦሎምፒክ በ10,000 ሜትር ሦስተኛ በመውጣት የነሐስ ሜዳሊያ ተሸላሚ የሆነው የመቶ አለቃ አዲስ አበበ፣ እንዲሁም በ5,000 ሜትር የነሐስ ሜዳሊያ ለማግኘት የበቃውን የመቶ አለቃ ፊጣ ባይሳን የምናስታውሳቸው የኦሎምፒክ ውድድር ነበር። በ1988 ለ26ኛ ጊዜ የተዘጋጀው የኦሎምፒክ ውድድር አትላንታ ነበር። በዚህ ታላቅ ኦሎምፒክ ሀገራችን ኢትዮጵያ በ10,000 ሜትር በጀግናው ሻለቃ ኃይሌ ገብረሥላሴ የወርቅ ሜዳሊያ ተሸላሚ የሆነበት፣ እንዲሁም በሴቶች ማራቶን ለመጀመሪያ ጊዜ ለሀገራችን የወርቅ ሜዳሊያ ያስገኘችው ጀግናዋ ሻለቃ ፋጡማ ሮባ በሴቶች የ10,000 ሜትር ውድድር ሻምበል ጌጠዋሚ ሦስተኛ በመውጣት የነሐስ ሜዳሊያ የተሸለመችበት ውድድር እንደነበር አይረሳም። 27ኛው ኦሎምፒክ ውድድር
የተዘጋጀው በ1992 ዓመተ ምህረት በአውስትራሊያ ሲድኒ ላይ ነበር። በሲድኒ ኦሎምፒክ በ10000 ሜትር ጀግናው ሻለቃ ኃይሌ ገብረስላሴ የወርቅ ሜዳሊያ የተሸለመበት፣ ጀግናዋ ሻለቃ ደራርቱ ቱሉ በ10000 ሜትር የወርቅ ሜዳሊያ በማግኘት ጥንካሬዋን ያሳወቀችበት፣ ሻምበል ጌጤዋሚ በ10000 ሜትር የብር ሜዳሊያ እንዲሁም ሻምበል ጌጤዋሚ በ5000 ሜትር የነሐስ ሜዳሊያ ማለትም በሁለት ውድድሮች ለሀገራችን ሜዳሊያ ለማግኘት የበቃችበትን ድሎች የሚጠቀሱ ሲሆን፣ ሌላው በዚሁ በሲድኒ ኦሎምፒክ ቀደም ሲል ከተካሄዱት ኦሎምፒክ ውድድሮች በተለየ መልኩ እንድናስታውሰው የሚያደርገን ሀገራችን በፊት በተካፈለችባቸው የኦሎምፒክ ውድድሮች ላይ የሜዳሊያ ተሸላሚ የሆኑ የሀገራችንን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ያደረጉ የሚጠቀሱ ናቸው። ኢትዮጵያ በኦሎምፒክ መድረኮች ያስመዘገበቻቸው ድሎች በርካታ ናቸው። እነዚያን በርካታ ድሎች በዚህ የፓሪስ ኦሎምፒክ በሚካሄድበት ወቅት እያነሳን እናስታውሳለን። ድንቅ የሀገር ባለውለታ የሆኑ ጀግኖቻችንን እያነሳን እንዘክራለን። ውድ ቤተሰቦቻችን፣ እናንተም ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን አብረን እንዘርቃለን። ከልብ እናመሰግናለን። እጅ ነስተናል። እናመሰግናለን ብለናል። አዲስ 1879